ሰላም ሰላም፣ እንዴት ናችሁ? ድና የተከበራችሁ ኬች ቲክ ቲዩብ ቤተሰቦች ሰላም ናችሁ? ዛሬም እንደተለመደው ባሪፍና ምርጥ ቪዲዮ በድጋሚ ተገናኝተናል። በዛሬው ቪዲዮ የማሳያችሁ አንድ ምርጥ የሆነና የሚገርም ኤርድሮፕ ይዤላችሁ መጥቻለሁ። ይህም ኤርድሮፕ ሙን ሜታ ይባላል። ስለዚህ ይህን ኤርድሮፕ እንዴት ክሌም እንደምታደርጉት ሙሉ ሂደቱን ማሳያችሁ ይሆናል። በጣም በብዙ ሺህ የሚቆጠሩ ቶከኖች ነው የምትቀበሉት ማለት ነው። እስክሪን ላይ እንደምትመለከቱት በጣም በብዙ ሺህ የሚቆጠሩ ቶከኖች ነው የሚሰጣችሁ። ስለዚህ ይህን ሙን ሜታ የሚባለውን ቶከን ተቀበሉት እላችኋለሁ። በጣም ምርጥ የሆነ ኤርድሮፕ ነው ማለት ነው። ስለዚህ እንዴት እንደምትቀበሉት አሳያችኋለሁ። እና ሜቻ ላይ ቤተሰቦች ዛሬ አንድ የምነግራችሁ መረጃ አለ። ይህ መረጃ ብዙዎቻችሁ በቴሌግራም እንዲሁም በኮሜንት የጠየቃችሁ ነው። ብዙ አይነት ጥያቄዎች አሏችሁ እና ሁሉንም ጥያቄ ለመመለስ አንድ ቀን ላይቭ እንገባለን። መች እንደምንገባ የቴሌግራም ቻናል ላይ ማሳውቃችሁ ይሆናል እና በዩቲዩብ ላይቭ ገብተን ምን አይነት ጥያቄ እንዳላችሁ ያላችሁን ሀሳብ ጥያቄያችሁን በሙሉ ኮሜንታችሁን መቀበላችሁ ይሆናል፣ እንዲሁም መልስላችኋለሁ። በኦንላይን ላይ ያላችሁን ጥያቄ እንዲሁም በተለያዩ ኤርድሮፖች ላይ ቶከኖች ላይ ማንኛውም አይነት ጥያቄ ካላችሁ መመልስላችሁ ይሆናል ማለት ነው። ስለዚህ መች እንደምገባ በቴሌግራም ቻናል ላይ ማሳውቃችሁ ይሆናል። ስለዚህ የቴሌግራም ቻናል ሊንክ ደግሞ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። አሁን የዛሬውን ኤርድሮፕ እንቀበላለን። ለዚህ አስተማሪ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ፣ እንዲሁም ይህ ቪዲዮ ከተመቻችሁ ፕሊስ ላይክ እንድታደርጉልኝ ያልኳችሁ። አሁን በቀጥታ ወደ ቪዲዮ እንገባለን። እሺ እንግዲህ ቻናል ቤተሰቦች በቅድሚያ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ የትክክለኛ የሙን ሜታ ኤርድሮፕ ቦት ሊንክ ማለት ነው። ስለዚህ እሱ ሊንክ በመንካት ቀጥታ ወደ ቦቱ መሄድ ትችላላችሁ። ዲስክሪፕሽን ያለውን ሊንክ እንደነካችሁት ወደ ቦቱ ይወስዳችኋል ማለት ነው። ትክክለኛ የሆነው የቦቱ ሊንክ ነው። እሱ ሊንክ ከነካችሁት በኋላ ቀጥታ ወደ ቦቱ ያስገባችኋል። ቦቱ ይህን ይመስላል። ከዛ በኋላ እንደገባችሁ ታስተላላችሁ። ከዛ በኋላ እንደዚህ አይነት ካፕቻ ያመጣላችኋል። ይህን ካፕቻ ሶልቭ ታደርጋላችሁ። አብለኔ 2C=26 ነ ለእናንተ የተለያየ ቁጥር ይሰጣችኋል። ቁጥሩን እንደምራችሁ መልሱን ትልክለታላችሁ። ከዛ በኋላ እንደዚህ አይነት ቦታ ያመጣላችኋል። እዚህ ጋር እነዚህ የምትመለከቷቸውን እዚህ ጋር ያሉትን ማለት ነው እነዚህን ቻናሎች ጆይን አድርጉ ይላችኋል። ከዛ በኋላ ደግሞ እዚህ ጋር ፔመንት ቻናል የሚላላ እሱም ጆይን ታደርጋላችሁ። ከዛ እዚህ ጋር ያሉትን ሁለት የሙን ሜታን ኤርድሮፕ ካርት የሚለውን ትዊተር ፔጃቸውን ፎሎ ማድረግ ነው። ስለዚህ አሁን በቀላሉ በተመሳሳይ እያንዳንዱ እየነካችሁ እንዲህ ጆይን ታደርጋላችሁ። አሁን የመጀመሪያውን ነካዎች፣ ከዛ የጆይን አድርጉ፣ ከዛ መልሳለሁ። ሁለተኛውንም ነካዋለሁ፣ ከዛ በኋላ ጆይን አድርጋለሁ፣ ከዛ መልሳለሁ ወደ ቦቱ። ሶስተኛውንም ነካለሁ፣ ጆይን አድርጋለሁ። ጀስት ጆይን ማድረግ ብቻ ነው ከእናንተ የሚጠበቀው። ጆይን እያደርጋችሁ ትመለሳላችሁ። አሁን አራተኛውንም ነካዋለሁ፣ ኦልሬዲ ጆይን አድርጓለሁ። ስለዚህ መለስና ሁሉንም ጆይን ታደርጋላችሁ ማለት ነው። ይህንንም ጆይን አደርጋለሁ፣ ከዛ በኋላ መልሳለሁ። አንድ ነው የቀረኝ አሁን፣ እሱንም ነካዋለሁ። መጨረሻ ያለን እሱንም ጆይን አደርጋለሁ። ጆይን ማድረግ ብቻ ነው። ይህንንም ጆይን ካደርጉ በኋላ መለሳለሁ። ከዛ በኋላ አሁን የቀረኝ ፔመንት ነው። አት ፔመንት የሚለውንም እሱን ተነካላችሁ፣ ጆይን ታደርጋላችሁ፣ ከዛ ትመለሳላችሁ። አሁን እዚህ ጋር የምትመለከቷቸውን እነዚህን ሁሉንም ቻናሎች ጆይን አድርገን ጨርሰናል። እንዲሁም ደግሞ እዚህ ጋር የምትመለከቱትን የፔመንት ቻናላቸውንም ጆይን አድርገናል። አሁን የቀረን ትዊተር ነው። ስለዚህ ትዊተር የሚለውን ትነኩታላችሁ፣ ከዛ ኦፕን ትሉታላችሁ። ከዛ በኋላ ወደ ትዊተር ሪዳይሬክት ያደርገኛል። እናንተ በአፑን ከሆነ ወደ አፑ፣ ደግሞ በብሮዘሩ ስለሆነ ወደ ብሮዘር ወስዶኛል። ይኸውና ፔጃቸውን ገብታችሁ ፎሎ ማድረግ ብቻ ነው። ምንም ስሩ ስራ የለም። ላይክ፣ ሪትዊት፣ ኮሜንት ምናምን የለውም እንደሌሎቹ ስራዎች። ጀስት እናንተ ፎሎ ማድረግ ብቻ ነው። ያው መጣሁኝ ፎሎ የምትሏን ትነካታላችሁ። ከዛ ፎሎዊንግ ይላል። ከዛ በኋላ ኤክስ ብላችሁ ወደ ቦቱ ትመለሳላችሁ። አሁን ሙን ሜታ የሚለውን ትዊተር ፎሎ አድርገናል። ሁለተኛውን ኤርድሮፕ የሚለውን ነው፣ እሱን ትነኩታላችሁ። ከዛ በኋላ ፎሎ ማድረግ ብቻ ነው። ይኸውና ወደ ፔጃቸው ይወስዳቸዋል። ከዛ በኋላ ፎሎ ታደርጋላችሁ። ይኸውና አምጥቶኛል። ከዛ በኋላ ፎሎ ምትለው አነካታለሁ። ከዛ በኋላ ፎሎ አደርጋለሁ። ከዛ በኋላ ኤክስ ብዬ መለሳለሁ። ፎሎ ካደረጋችሁ በኋላ ከጨርሳችሁ በኋላ ሁሉንም ስራ ከጨርሳችሁ በኋላ ጆይን እንደምትላለች ከታች ያለችዋን እሷን ተነኳታላችሁ። ከዛ በኋላ ይህን ትዊተር ጨርሳለሁ እያለኝ ነው። ስለጨረሰ እንደን ምትለዋን ተነኳታላችሁ። እንደኔ ነው የምትሰሩት። ዋው የቻናል የቤተሰቦች እዚጋ እንደምትቀሩት አሁን ስራችን እንጨረስን። ይቺ ብቻ ነው የምንሰራው። ከዛ በኋላ እንደገባችሁ ምንም ነገር አትሰሩም። እዚች ጋር ቦነስ ምትለዋን መንካት ይኖርባችኋል። ቦነሳችሁን ለመቀበል እዚህ ጋር በየ24 ሰዓቱ እየመጣችሁ ቦነሳችሁን ክሌም ማድረግ ትችላላችሁ። 150,000 ሙን ሜታ ኤርድሮፕ መቀበል ትቀበላላችሁ ማለት ነው ይህን ቶከን። ከዛ በኋላ እዚህ ጋር አሁን ባላንስ ብዬ እያሳየኋችሁ ነው። 150,000 ሙን ሜታ ተቀብያለሁ ማለት ነው። ሪፈራል ብላችሁ ደግሞ በሪፈራል ይሄውና፣ እዚህ ጋር የሪፈራል ሊንካችሁ ነው። እዚህ ጋር ደግሞ ምን ያህል በሪፈራል እንደምታገኙ እዚህ ጋር ያሳያችኋል ማለት ነው። 75,000 ሙን ሜታ ታገኛላችሁ በእያንዳንዱ ሪፈራል ማለት ነው። እያንዳንዱ ሰው ሪፈር እያደረጋችሁ 275,000 ሙን ሜታ ክሌም ማድረግ ትችላላችሁ ማለት ነው። ስለዚህ እኛ መጀመሪያ ዋሌት ሴታፕ ማድረግ ይኖርብናል። ስለዚህ ዋሌት ሚሊዮን ትነኩታላችሁ። ከዛ በኋላ እዚህ ጋር ሴት ኦፍ ቼንጅ ኤምኤምቲ ዋሌት ሚሊዮን ትነኩታላችሁ። ከዛ በኋላ እንዲህ አይነት ቦታ ያመጣላችሁ። እዚህ ጋር ሰሚት ዩር ቶሞ ቼን ኦር ቶሞ አድሬስ እያለ ነው። ስለዚህ ይሄን አድሬስ ከተረስ ዋሌት ነው የምታገኙት። ከፈልጋችሁ የቶሞ ቼን አድሬስም ወይም ደግሞ ኮንትራት አድሬሱን የቴሌግራም ቻናል ላይ ያስቀምጥላችሁና አሁን በማሳያችሁ መንገድ አድሬሳችሁን የሙን ሜታ ይዛችሁ መምጣት ትችላላችሁ። ስለዚህ አሁን ወደ ትረስ ዋሌት እንሄዳለን። በዚህ አጋጣሚ ትረስ ዋሌት የሌላችሁ ሰዎች ካላችሁ እስክሪን ላይ የምትመለከቱትን ቪዲዮ መመልከት በቀላሉ ትረስ ዋሌት መክፈትና አጠቃቀሙንም በቀላሉ ማወቅ ትችላላችሁ። በደንብ አድርጌ ትረስ ዋሌት እንዴት መክፈት እንደምችሉ አብራርቼ አሳይቼበታለሁ። ስለዚህ አሁን ወደ ትረስ ዋሌት እንሄዳለን።
ያውና አሁን ትረስ ወለት የሌለውት ከዛ በኋላ እዚህ ጋር ከላይ ያለችው ሁለቱ አመስመርት ነው ቆታላችሁ እሷን ከነካችሁ በኋላ ወደ ላይ ከፍ ታደርጉና አድ ካስተም ቶክ አሚላለ እሱ ነው የምትነኩት ከዛ በኋላ እዚህ ጋር ኔትወርኩ ቶሞቼን ነው የተባለው ስለዚህ አሁን ኢቴሪየም ነው እንቀይራለ ወደ ላይ ከፍ ታደርጉና ቶሞቼ የሚለው ትፈልጋላችሁ ያውና ቶሞቼን አለ ከዛ ተነኩታላችሁ ከዛ እኔ ቴሌግራም ቻናል ላይ ማስቀምጣላችሁ አድሬስ አለ እሱን ኮፒ አርጋችሁ እዚህ ጋር ፔስት ስትሉት እንደምትከፍቱ ሙንሜታ ሲምቦሉ MMT እና ዴሲማሉ 18 ይላል ከዛ በኋላ እንጨርሰናል ከላይ ደን የምትሏን ተነኩታላችሁ እንዲህ መምጣቱን ካረጋገጣችሁ በኋላ ከዛ ያው አምጥቶልኛል ከዛ ሪሲቭ ሚለውን ተነኩታላችሁ ከዛ እዚህ ጋር አድሬሳችሁን ኮፒ ታደርጉና ወደ ቦቱ ተመልሰን እንዳለን ይሄን አድሬስ ነው ምትልኩለት ማለት ነው ኮፒ አደረጋችሁት ይሄው መጥቻለሁ ቦቱ ላይ ከዛ በኋላ ቀድም ኮፒ አድርጉ ያደረኩትን የራሴን አድሬሴን ፔስት አድርጌ ልካለሁ እናንተም እንደዚህ ነው የምትሰሩት ከዛ በኋላ እዚህ ጋር እንደምትከፍቱ ዋሌት ደን ሆኗል ያየኝ ነው ስለዚህ ባክለዋለሁ ከዛ በኋላ እዚህ ጋር ዊዝድራል ማድረግ ያየኝ ዊዝድራል ስትሉት እንደምትመለከቱት እዚህ ጋር 300 ሺህ MMT ያስፈልጋችኋል ሙንሜታ ማለት ነው እዚህ ጋር እኛ ክሌም ያደረግነው 150 ሺህ አለ አንድ ሰው ሪፈር ስታደርጉ ደግሞ እንደምትከፍቱ 75 ሺህ ሙንሜታ ይስጣችኋል ስለዚህ እናንተ በትንሹ ለሰው ሪፈር ካደረጋችሁ ሚኒመም ላይ መድረስ ትችላላችሁ ማለት ነው ወይም ደግሞ ዴይሊ እየመጣችሁ እዚህ ጋር ቦነስ ኮሰራችሁ 150 ሺህ ስለሆነ በየሁለት ቀኑ ዊዝድሮ ማድረግ ትችላላችሁ ማለት ነው እኔ ከዚህ በፊት ግን የተቀበልኩት ባላንስ አለ ወደ ትረስ ዋሌት ገብቼ አሳያችኋለሁ ከዚህ በፊት ዊዝድሮ ያደረኩት በጣም በብዙ ሚሊየን የሚቆጠር ባላንስ አለ እሱን አሳያችኋለሁ እዚህ ጋር ወደ ዋሌት ዋኔ ገብቼ ላሳያችሁ እዚህ ጋር ተርክ ሜታዋር ዌብ 3 ተቀበያችኋለሁ ሁሉንም እናንተ ክሊም አድርጉ ዲስክሪፕሽን ላይ ሊንካቸውን ታገኛላችሁ ማለት ሊስትድ የሆኑ ቶከኖች ናቸው እዚህ ጋር ያው እንደምትሉት ሙንሜታ ይላል እሱ ላይ ገብቼ ላሳያችሁ እንደምትልከት ወደ 1,600,000 ሙንሜታ ተቀበያለሁ እነዚህ በጣም ብዙ ጊዜ ነው ዊዝድሮ ያደረጉ ዊዝድሮ ስታደርጉ ትራንዛክሽኖች እንደዚህ ይገባላችኋል ማለት ነው ስለዚህ በዚህ አይነት መልኩ ዊዝድሮ ያደረኩኝ በጣም በብዙ ሺህ የሚቆጠሩ ሙንሜታ ቶከኑን ተቀበያለሁ ማለት ነው ስለዚህ በዚህ አይነት መልኩ እናንተም ክሊም ማድረግ ትችላላችሁ ማለት ነው እንዲሁም ደግሞ እዚህ ጋር ስፖንጅ ቦብ የሚባለውንም ከዚህ በፊት ቪዲዮ ሰርቼላችሁ ነበር እሱን መስጫለ ይሄውና እዚህ ጋር እንደምትልከውት ስፖንጅ ቦብ ጠይቃችሁ ነበር በቴሌግራምም አልገባልኝም አብላችሁ ነበር ሪድ ነው ይሰራል ሌጂት ነው ይልክላችኋል ማለት ነው በጣም ምርጥ የሆነ ኤርድሮፕ ነው ተቀበሉ ትላችኋለሁ ግሩፕ ላይ ለቀቀላችሁ ነበር ቻናል ላይም ለቀቀላችኋለሁ ስለዚህ እሱን ተቀበሉት እንዲሁም ደግሞ ዌብ 3 ኮይም ይሄው እዚህ ጋር የምትመለከቱት ሊስተር ነው ኦሬዲ አንሎክ የሚሆንበትን ቀን መጠበቅ ብቻ ነው ከእናንተ የሚጠበቀው ሜታዋርም እንደዛው ራውንድ 1 ተጠናቋል ሜታዋር ስለዚህ ራውንድ 2 እና 3 አለ ስለዚህ እነሱን እየጠበቃችሁ በተጨማሪም ደግሞ ሪፈር ያደረጋችሁ በጣም ብዙ ክሌምና ማድረግና መስራት ትችላላችሁ ተርክም ላልገባላችሁ ነግሬያችሁ ነበር በዛኛው ቪዲዮ ላይ ሁሉም ሰው ጋር ነው ማይገባው ብያችኋለሁ አዲስ መረጃ ካለ ማሳወቃችሁ ይሆናል የዛሬው ቪዲዮ እንመስል ነበር ቻናል ቤተሰቦች እንደ ቀደም እንደነገርኳችሁ ሪፈር ያደረጋችሁ በጣም ብዙ መቀበል ትችላላችሁ እንዲሁም ደግሞ ዴይሊያችሁን በየ24 ሰዓቱ እየመጣችሁ እዚህ ጋር ቦነስ 150 ሺህ መቀበል ትችላላችሁ ስለዚህ ሁለት ቀን ክሌም ካደረጋችሁ 300 ሺህ ሚኒመም ሬት ደርሳላችሁ ከዛ በኋላ ዊዝድሮ ማድረግ ትችላላችሁ ማለት ነው ስለዚህ ይሄ ሙንሜታ የሚባለውን ኤርድሮፕ ክሌም አድርጉት እላችኋለሁ ማለት ነው ያው ቀደም እንደነገርኳችሁ ለጥያቄ ሐሳብ አስተያየት ምናምን ብዙ ጊዜ እየጠየቃችሁኝ ነው ነገር ግን በላይቭ ተገናኝተን ያላችሁን ሐሳብ በኦንላይን ስራ ላይ በአጠቃላይ በማንኛውም አይነት ኦንላይን ሜክ ማኒዎች ላይ ያላችሁን ሐሳብ ጥያቄ እንወያያለን መቼ እንደሆነ በቴሌግራም ቻናል ላይ ማሳወቃችሁ ነው ለቴሌግራም ቻናል ሊንክ ዲስክሪፕሽን ቦክስ ላይ አስቀምጣላችኋለሁ በዚህ ቪዲዮ ላይ ያላችሁን ሐሳብ አስተያየት ጥያቄ በኮሜንት ጻፉልኝ እንዲሁም በቀጣይ ሰራላችሁም ትፈልጉት ቪዲዮ ካለ በኮሜንት አጋሩኝ በቀጣይ ባይሽ ነው ምርጥ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።